ይቅርታ ተደርጎ በጫት እየተተፋ አስደግመውባታል ለላለ ሰዓት ይብላ ወይ ታይ ና የት ሄዳለ የት ለመሄድ የት ለመሄድ ምን አረካት ብልሽት ታረከው ተናገር አፍንክበትና ተናገር ሄይ ምን አረከው ህይወቷ ነው ያልኩ ብልሽት ታረከው እህ ህይወቷ ማበላሻሽው እንዴት አርከ ነው ያበላሽው ንገረኝ እስቲ ምን ይያረከ ነው ያበላሽው ቱልድ አትወልድም አንተ ወለደች ትልድም ወለደች ዘጋው ማጠኗን ዘጋው ፕራሳ ስለዚህ ልታፋፋ ፈልጋለሁ ወዘ እህ ፕራሳ ነው ወለደችው በፕራሳ ነው ወለደችው አሁን ደግሞ ልትወልድ ፈልጋለሁ ግን አንተ ዘጋው አይሳካም እኔ ያረከው አንተ ነህ የትን ትሄዳለች ህክምና አሃ አይሳካም ምክንያቱም አንተ ዘግተዋል አንተ ነው ዘጋው እጥ ያለጣት እጥ ጨምረባታል የኔ ያረከው አንተ ነህ አንተ ነው ያረከው ኦኬ ኦኬ አሁን ሰዓት አልቋል በናዝሬቱ ጌታ በኢየሱስ ክርስቶስም ለቀቃትና ፍሪ በኢየሱስም ጂማኖ ፍራስ ሆብዬ በመስጋና Jesus Christos ibarak manno simish kume kume ኩሜ ኩሜ ከየት መጣሽ? ከአዳማ። ከአዳማ? ምንድን ነው ሃይማኖትሽ? ሙስሊም ነሽ? አዎ። ኢየሱስ ይባረክ። እንዴት ነው እዚህ ልትመጪ የቻልሽው? ያንተን ቻናል የኔ ቻናል ታያለሽ? በእንትናችን በሞባይላችን ወዛን የትም ቦታ እየወለድኩ ነው በቃ አንተ እሱ ጋር ሄዳለሁ ብዬ አስፈቅደሽ ነው የመጣሽው? ባለቤቴ? ዝም ብለሽ መጣሽ በቃ አዎ ወልም ባይ ወለት ፈልጋለሽ በህልም አዎ ፈልጋለሁ በህልም አዎ የሆነ በወረቀት ተሰጥቶኝ ነበር እንደዚህ እርማት ተደርጎ ተሰጥቶኝ ነበር ራይት ተደርጎ አጫሉ እንደሳ ነው መሰጠኝ ራይት አርጎ ሰጠኝና ከዛ ሄርኩ ለቃዬ ልጅ አለ አልሞተም ብዬ ከዛ የሆነ ልጅ አለ እኔ ቤት ግምገባ ተከራይ እዛን ተከራዩ እስጪ ለሱ ብሎኝ ላከ ሪዞርት ብዬ አለ እንደ ለሄ ልጅ ብዬ እዛን በቃ አንተ ለማማ ጋር ማምጣት አስቤያለሁ በቃ ከንቅልፌ ንቅቼ ወደ አንድ ዞር እንትናል በቃ ራስ ምታትም አለብኝ እሱ ጋር መሄድ አለብኝ ብዬ መጣ ይኸውልሽ ኢየሱስ ክርስቶስ የተባረከው አንቺ እንዳትወልጂ ላይሽ ላይ ተቀምጫለሁ ይላል አጋንንቱ ላይሽ ላይ ሆኖ ያወራል አትወልዳትም ይላል እየዛተ ነው ያንን ርኩስ መንፈስ ኢየሱስ ክርስቶስ የናዝሬቱ ጌታ ያለ ሁሉ መዳኒት ከዚ ከሆድሽ ላይ አባረረው አሜን አሜን አላላችሁ አሜን አሜን ለጌታ አሜን የምትሉ አሜን በሉ ከላይሽ ላይ አባረረው አሁን አሜን አሜን እና ከዚ ላይ ወጣ ከዚ ላይ የለማው ነፃነሻው የዛሬ አመት በዚህም ያመኛል በዚህ የዛሬ አመት ልጅ ይዘሽ ትመጫለሽ አሜን አሜን አላልሽ አሜን እዚህግላት ላይ እዚህ ላይ ያለ በሽታ ሁሉ ተነስተዋል አሜን አሜን ሚል ሰው አሜን ሃሌሉያ ዛሬ አንቺን ቀባለሁ ይሄን አኖይንቲንግ ኦይል ይዘሽ ሂጂ በኋላ ስቴጅ ናዝሬቱ ጌታ በኢየሱስም ያዛት ታንክ ዩ ጂሰስ ኢየሱስ ክርስቶስ ጌታ ነው ተፈተሻ አሜን ተነሺ ኩሜ እህቴ ደሞ ወልዳ ተኝታለች ቀናሻላለችኝ ልሙስን ነገር ወርቀ በሻንጣ ተፋባት የኔንም ተናገር ይያለች ወርቅ ተፋባት ወርቅ ስትመጣ ከኮ የተፋባት ተቀናይ ቀናሻ ልጅ ዛሬ ይያለችኝ ትገፋፋኛለች በሻንጣ ተፋባት ለኢየሱስ ክርስቶስ ነው የሚሰገደው አአ አሜን በያ አሜን አንቺ አሜን እና እህትሽም መልካም እንዲሆንላት ትፈልጋለች
በኢየሱስ ስም የጠፋው ነገር መልሶ እጇ ላይ እንዲመጣ አሜን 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 ኢየሱስ ክርስቶስ ግን ይፈልግሻል አንቺ አራሱ ይፈልግሻል ኢየሱስ ላይ አረግሽ ይፈልጋል አሜን ጌታን ትወዲዋለሽ ወደዋለሁ ኢየሱስ ክርስቶስ ነው በእናንተ ብዙ ሰዎች መጥተዋል እዚህ ተፈተዋል ሁሉም ኢየሱስ ክርስቶስን ተቀብለው ሄደዋል አሜን ታያለሽ አሜን ዱአይ አርግልኝ እኔ ባለቤቴም ያ ሙስሊም ስለሆነ አሁንስ ጀጋ ነው አንተም በራስ ዱአይ አርግልኝ እንደምን አንተ ፈውሰኝ ፈውሰኛል ወንድሜ እስጋቤ ዱአይ አርግልኝ ኩሚ ኢየሱስ ክርስቶስ ይወድሻል በልብሽ በኢየሱስ ክርስቶስ እመኚ በልብሽ አሜን ይሄ አንቺ ባለቤት ደግሞ በኢየሱስ ክርስቶስም ይመጣል አንቺ ጉዳይ አርገው አይደለም ያመጣሽ እሱም በጉዳይ ይመጣና ሁለታችሁም በጌታ ተሆናላችሁ አሜን እንኳን ደስ አለሽ አሜን እንኳን አብሮ ደስ አለኝ ደስ ብሎኛል አብሮ ደስ አለኝ ተፈተሻል ሂጂ አኖይንቲንግ ኦይሉን ቦዲሽ ላይ አርጊ እሺ ማታ ተባረኪ ሃሌሉያ አጨብጭቡ ለኩሚ የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።